ተማሪዎች እንዴት ናችሁ? አሁን ደግሞ ትንሽ ከበድ ያለ ጥያቄ እንስራ። ኔጌቲቭ 16 ኢኳልስ ኤክስ ኦቨር 4 ፕላስ 2 ይለናል። ወይም ኔጌቲቭ 16 እኩል ይሆናል ኤክስ ሲካፈል ለአራት ሲደመር 2 እና የኤክስን ዋጋ ነው የተጠየቅ ነው። እንደዚህ አይነት ጥያቄ ሲያጋጥመን ያው ሁሌም እንደምናውቀው ኤክስን ለብቻዋ ማስቀረት ነው ስራችን። ስለዚህ ኤክስን ወይ በቀኝ በኩል ወይ በግራም በኩል ሊሆን ይችላል፣ ግን ለብቻዋ ማስቀረት ነው ያለብን። አሁን ኤክስን ለብቻዋ ለማስቀረት በመጀመሪያ ይቺን ሁለት ማስወጣት አለብን። ምክንያቱም ኤክስ ለብቻዋ በራይት ሃንድ ሳይድ ወይም ደግሞ ከእኩል ይሆናል የሚለው ምልክት በቀኝ በኩል ባለው ክፍል ላይ ለብቻዋ እንድትሆን ነው የምንፈልገው። ስለዚህ በመጀመሪያ ሁለት እንቀንስ፣ በዚህም በኩል ሁለት እንቀንስ፣ በዚህም በኩል ደግሞ የግድ ሁለት መቀነስ አለብን። ምክንያቱም በግራ በኩል የተፈጸመ ሁሉ በቀኝ በኩል ማለት በቀኝ በኩል የተፈጸመ ሁሉ በግራ በኩልም መፈጸም አለበት። ስለዚህ በቀኝ በኩል ሁለት ሲቀነስ ሁለት ያው ዜሮ ይሆናል። ስለዚህ በቀኝ በኩል ምንድን ነው የሚቀረን? ኤክስ ሲካፈል ለአራት ይቀረናል። እች ብቻ ናት የምትቀረን። ከዛ በግራ በኩል ደግሞ ኔጌቲቭ 16 ሲቀነስ 2 ስንት ይሆናል? ኔጌቲቭ 16 ሲቀነስ 2 ኔጌቲቭ 18። ስለዚህ እዚህ ላይ ደረስን። አሁንም አልጨረስንም፣ ምክንያቱም ኤክስ አሁንም ለብቻዋ አይደለችም። ኤክስን ለብቻዋ ለማስቀረት ምንድን ነው የምናደርገው? አሁን በአራት ስለተካፈለች ኤክስን ለብቻዋ ለማስቀረት በአራት ማብዛት አለብን። ስለዚህ በራይት ሃንድ ሳይድ ወይም በቀኝ በኩል በአራት እናበዛለን። ነገር ግን እዚህ ጋር በአራት ስላበዛን በግራ በኩልም በአራት ማብዛት ይኖርብናል አይደለ? ስለዚህ በዚህ ሰዓት ምን ይሆናል? በዚህ ሰዓት አራት ሲካፈል ለአራት አንድ ይሆናል። ስለዚህ ኤክስ ለብቻዋ ትቀራለች ማለት ነው። እዚህ ጋር ልጻፋት፣ ኤክስ ለብቻዋ ትቀራለች። ስለዚህ እዚህ ጋር በቀኝ በኩል ኤክስ ለብቻዋ ከቀረች በግራ በኩልስ ምንድን ነው የሚፈጠረው? አራት ጊዜ ኔጌቲቭ 18 ይሆናል። በግራ በኩል አራት ጊዜ ኔጌቲቭ 18 ስንት ነው? ኔጌቲቭ 72። ስለዚህ የኤክስ ዋጋ ይሄ ነው ማለት ነው። ኤክስ እኩል ይሆናል ኔጌቲቭ 72። መልሳችን ትክክል መሆኑን ለማወቅ ምን ማድረግ እንችላለን? ማለትም ኤክስ በእርግጥ ኔጌቲቭ 72 መሆኗን በምን ማወቅ እንችላለን? ይህንን ለማወቅ ወደ መጀመሪያው ጥያቄ እንመለስ። እንደገና ጥያቄውን ብጽፈው ኔጌቲቭ 16 እኩል ይሆናል ኤክስ ሲካፈል ለአራት ሲደመር 2 ነበረ አይደለም ጥያቄው። አሁን የኤክስን ዋጋ አግኝተናል። ኤክስ ኔጌቲቭ 72 እንደሆነች አውቀናል። ስለዚህ በእርግጥ ኔጌቲቭ 72 ከሆነች በቀኝም በኩል በግራም በኩል ያለው ቁጥር እኩል ይሆናል ማለት ነው። እስቲ እንየው ይሄንን። ኤክስ በኤክስ ፋንታ ኔጌቲቭ 72 ብናደርግ ኔጌቲቭ 16 እኩል ይሆናል ኔጌቲቭ 72 ሲካፈል ለአራት ሲደመር 2። ስለዚህ ኔጌቲቭ 16 እዚህ ላይ እንደቀረ ነው። ኔጌቲቭ 72 ሲካፈል ለአራት ስንት ነው? ኔጌቲቭ 18 ሲደመር 2። ስለዚህ አሁን ምንድን ነው እዚህ ጋር የሆነው? በቀኝም በግራም እኩል ዋጋ መጣልን ማለት ነው። ምክንያቱም ኔጌቲቭ 18 ሲደመር 2 ኔጌቲቭ 16 ነው። ስለዚህ በቀኝም በግራም በግራም በቀኝም እኩል ስለሆኑ ቁጥሮቹ የግድ ኤክስ ኔጌቲቭ 72 ነበር ማለት ነው። ልክ ነን ተማሪዎች? አሁን ደግሞ ሌላ ጥያቄ እንስራ። ይሄ ምን ይለናል? 7x - 3 ታይምስ 2x - 5 = 6 × 2 + 3x - 31 ይለናል። እና የሆነ ረዥም አሰልቺ አይነት ነገር ሊመስለን ይችላል ገና ስናየው። ነገር ግን እንደዚህ አይነት ጥያቄዎች ሲሰጡን በመጀመሪያ ማድረግ ያለብን እነዚህን ቅንፎች ወይም ደግሞ ይህንን ፓረንተሲስ ወይም
brackets የምንለውን ማስወገድ ነው። እንዴት ነው እነዚህን እናስወግዳቸው? በdistributive property ማለትም እቺን አብጂዋን ወደ ውስጥ ዲስትሪቢዩት በማድረግ ወይም ውስጥ በማብዛት ቅንፎቹን ማስወገድ እንችላለን። ስለዚህ ይሄንን ስሌት ስንሰራው እንዴት ነው የሚመጣው? ያው 7x አይለወጥም። ከዛ 3 ይሄቺ እዚህ ጋር ኔጌቲቭ መሆኑን እንዳትረሱ። ኔጌቲቭ 3 ሲባዛ 2x 2x ኔጌቲቭ 3 ሲባዛ 2x ስለዚህ ስንት ይሆናል ማለት ነው? ኔጌቲቭ 6x ወይም ደግሞ ኔጌቲቭ 6x ይሆናል። ለዛ ነው ሲቀነስ የሚል ትለዋ ምልክት የምትኖረው ማለት ነው። ከዛስ ኔጌቲቭ 3 ሲባዛ በኔጌቲቭ 5 ይዛኔ ፖዚቲቭ ይሆናል። ኔጌቲቭ እና ኔጌቲቭ ሲባዛ ፖዚቲቭ ስለሚሆን ኔጌቲቭ 3 ሲባዛ ኔጌቲቭ 5 ፖዚቲቭ 15 ይሆናል። አሁን ደግሞ ወደ ቀኝ እንሂድ። 6 ጊዜ 2 ስንት ነው? ሁለቱም ፖዚቲቭዎች ናቸው። 6 ጊዜ 2 12 ነው። ከዛስ 6 ጊዜ 3x ይሄን ማለት 6 ጊዜ 3 የሚለውን መውሰድ እንችላለን። ሲደመር ያው ፖዚቲቭዎች ስለሆኑ ሁሉ 18x ከዛ እቺኛዋ 31 አትለወጥም። ተማሪዎች አሁን የሚቀጥለውስ ምንድነው? የሚቀጥለው ላይክ ተርሞችን አንድ ላይ ማድረግ ነው። እንግዲህ ላይክ ተርምስ የምንላቸው ቫሪያብሎቻቸው አንድ አይነት የሆኑት ነው። እነዚህ ላይክ ተርሞች ናቸው። x ነው ያዙት። ኮንስታንቶቹም ላይክ ተርሞች ናቸው። ለምን? አንድ ላይ ልንቀንሳቸው ልንደምራቸው ስለምንችል። ስለዚህ በግራ በኩል ያሉትን ላይክ ተርሞች እንኳን ብናቃልል 7x ሲቀነስ 6x ስንት ነው? 1x አይደለ? 1x ብለን ደግሞ አንዷን አንጽፍም፣ ዝም ብለን x ማድረግ እንችላለን። ለምን? 1 ሲባዛ በx 1 ስለሆነ ማለት ነው። ከዛ 15ዋን እዚህ ጋር ሲደመር 15 እንዳለች ቁጭ እናደርጋትና ከዛ በቀኝ በኩል ደግሞ ምን አለ? በቀኝ በኩል እነዚህን ማቃለል እንችላለን። 12 እና ኔጌቲቭ 31 አይደለ? 12 ሲቀነስ 31 ስንት ነው? ኔጌቲቭ 19 አይደለ? ስለዚህ 18x ሲቀነስ 19 ወይም ሲደመር ኔጌቲቭ 19 ያው አንድ አይነት ነው። ከዛስ ጨረስን? አልጨረስንም አይደለ? ምክንያቱም xን አንድ ላይ ማድረግ ይኖርብናል። ለብቻዋ ሆነ አንድ ላይ መሆን አለባት። ስለዚህ እዚች ጋር ያለችዋን x ለማስወገድና ወደዚህ ለማምጣት ምንድነው የምናደርገው? ከግራም ከቀኝም xን እንቀንሳለን ማለት ነው። ስለዚህ x ሲቀነስ x ስንት ይመጣል? x ሲቀነስ x ያው 0 ነው። ስለዚህ በግራ በኩል 15 ትቀረናለች፣ እነዚህ ስለሚጣፉ ማለት ነው። በግራ በኩል 15 ትቀረናለች። ከዛ በቀኝ በኩል ደግሞ 18 ሲቀነስ x ስንት ነው? 18x ሲቀነስ 1x ማለት ነው 17x። ከዛች 19 ምንም ሳትለወጥ እዚህ ጋር ቁጭ ትላለች። ከዛስ? ከዛ xን ለብቻዋ ለማስቀረት እቺን 19 ማስወገድ አለብን። እቺን 19 ደግሞ እንዴት ነው ማስወገደው? በቀኝ በኩል 19ን ብደምር ይሄ ኔጌቲቭ 19 ሲደመር 19 ያው 0 ስለሚሆን ማለት ነው። ስለዚህ እቺን ያስወግድልኛል። ነገር ግን በግራም በኩል 19ን መደመር ይጠበቅብኛል። ስለዚህ በዚህ ጊዜ ምን ይሆናል? 15 ሲደመር 19 ስንት ይሆናል? 15 ሲደመር 19 ስንት ነው? ይሄ ቀለሜን አረንጓዴ ላድርገው፣ ይሄ 34 ይሆናል። 17x ያው እንዳለች ትቀመጣለች። ይሄ ደግሞ ወደ 0 ስለሚቀየር ሲደመር 0 ብለን እዚህ ጋር እንቀጥላለን። አሁን በጣም የተቃለለ ነገር መጣለን አይደል? ይሄ በጣም የተቃለለ ነገር ነው። ስለዚህ xን ለብቻዋ ለማስቀረት ቺን 17 ማስወገድ አለብኝ። እሷን ደግሞ ማስወግደው በ17 በማካፈል አይደል? ወይም በ1 17ኛ በማባዛት ያው አንድ አይነት ነው ስሌቱ። ስለዚህ በ17
ላካፈል በዚህ በኩል በዚህም በኩል ለ17 ላካፈል በዚህ ሰዓት 17 ሲካፈል 17 ያው 1 ነው የሚሆነው ስለዚህ x ለብቻዋ ተቀራለች ስለዚህ 34 ሲካፈል ለ17 ደግሞ 2 ነው አይደለ ስለዚህ 2 እኩል ይሆናል x ማለትም x እና 2 እኩል ናቸው የ x ዋጋ 2 ነው